ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين يمعنى دعا سلك አብደላህ ኢብኑ መክቱም አይነ ስውር ነው። እርሱም ተመለከተ አላህ ቁርአን ውስጥ 16 አንቀጾችን አስፍሯል። እስካሁን ድረስ ይነበባል ወደፊትም እንዲሁ የቁርአን ምሁራኖች የተናገሩለት አብደላህ ኢብኑ መክቱም رضي الله عنه يمؤمنو جنات ينبروت خريجة بنت خويلد رضي الله عنها يأكوت لجنبر أباتو كايسي بارانو الناتو دقمو آقاتيه بنت عبد الله نبرو الناتو يتقاردو لج النات تبلو يتقارو نبر أين سوور لج بمولداجو عبد الله يسلامن بمكة من نساطة يتوال يسلامن بمجمري آقاتك أبدو تسووش مكاكل አንዱ ሲሆን የነብዩ ሰለላሁ ዐለይሂ ወሰለም ሱሐባዎች የደረሰባቸው ስቃይ ሁሉ ተቀብሏል። ልክ እንደነርሱ ቆራጥ ታማኝ አይበገሪና ለመስዋዕትነት ዝግጁ ነበር። የቁረይሽ ከፋ ጥቃት ከአራማ ጽናቱም ሆነ ከእምነቱ አላከደው። በርግጥም የሁሉ የአላህን ዲን እንደያዘ ለመቆየት የነበረውን ቁርጠኝነትና ለመልእክተኛው የነበረው ታማኝነት የበለጠ አጠንክሮት ነበር። አብደላህ የተከበሩት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ታዛዥ ነበር። ቁርአንን በአእምሮ ለማጠጠን ከፍተኛ ጉጉት ነበረው። የልቡን ፍላጎት ለማሟላት ሲልም አንዲት ማጋጣሚ አያሳልፍም። ነብዩ ሰለላሁ ዐለይሂ ወሰለም የቁረይሽ ታዋቂ ሰዎችን በማስተማር ሙስሊሞች እንዲሆኑላቸው ከፍተኛ ምኞት ነበራቸው። በዚህ መሰረት አንድ ቀን ከኡትባህ ኢብኑ ራቢያ እንዲሁም ከወንድሙ ሸይባ ከአምር ኢብኑ ሂሻም አቢ ጃህል በመባል ይታወቃል ከኡመያ ኢብኑ ኸለፍና ወሊድ ኢብኑ ሙጊራ የኻሊድ ኢብኑ ወሊድ አባት ጋር ተገናኙ። ስለ ኢስላም መናገርና ከነርሱም ጋር መወያየት ጀመሩ። አውንታዊ መልስ እንዲሰጣቸው ኢስላምን እንዲቀበሉ ወይንም ቢያንስ በሙስሊሞች ላይ የሚያደርሱትን ስቃይ እንዲያቆሙ በጽኑ ተመኝተዋል። በዚህ ሁኔታ ላይ እንዳሉ አብደላህ ኢብኑ መክቱም ረዲየላሁ ዐንሁ መጣና አንዲት የቁርአን አንቀጽ እንዲያነቡለት ጠየቃቸው። አላህ ካስተማሩት መካከል ለኔ ማስተምሩኝ አላቸው። ነብዩም ሰለላሁ ዐለይሂ ወሰለም ግንባራቸውን ጨፍገግ ካደረገው ከርሱ ዞራሉ። እርሳቸው የቁረይሽ ሹማምንት ይሰልሙ ይሆናል፣ እስላምን በመቀበላቸው ደግሞ የአላህን ዲን ያልቃሉ፣ የእርሳቸውን መልእክት ያጠናክራሉ ብለው ተስፋ በማድረግ ትኩረታቸውን ከርሱ ይልቅ ለነርሱ ሰጥተዋል። የጀመሩትን ለመጨረስ ሐሳባቸውን ወደ ቁረይሽ ባላባቶች አዞሩ። ለነርሱ መናገራቸውን ጨረሱና ተሰናበቱ። በድንገት ግን ያለ መረጋጋት ስሜት ይሰማቸው ጀመር። ራሳቸውም ተበጠበጠ። የሚከተለው ዋህይ ወረደላቸው። ፊቱን አጨፈገገ። ዞረም። እውሩ ስለመጣው ምን ያሳውቀሃል? ከኃጢአቶቹ ሊጥራራ ይከጀላል ወይም ሊቀሰጥ ትንሣኤቱም ልትጠቅመው ይከጀላል። የተብቃቃው ሰውማ አንተ ለእርሱ ለእምነቱ በመጓጓት በፈገግታ ትቀበለዋለህ። ባይጥራራ ባያምን በአንተ ላይ ምንም የሌለበት ስትሆን
እየገሰገሰ የመጣ ሰውማ እርሱ አላህን የሚፈራ ሲሆን አንተ ከርሱ ትዘናጋለህ። ተከለከለ ርሷ ማስገንዘቢያ ናት። የሻም ሰው ቁርአኑን ያስተውሰዋል። በተከበሩ ጽሑፎች ውስጥ ከፍ በተደረገች ንጹህ በተደረገች ጽሑፍ ውስጥ ነው ጸሐፊዎቹ መላእክት እጆች ንጹህ የተደረገች የተከበሩና ታዛዦች በሆኑት ጸሐፊዎች እጆች። ሱረቱል አበስ ከቁጥር 1 እስከ 16። እንግዲህ እነዚህ 16 አንቀጾች ነበሩ። ስለ አብደላህ ኢብኑ መክቱም ረዲየላሁ አንሁ ለነብዩ ሰለላሁ ዐለይሂ ወሰለም ይወረዱት ከዚያን ጊዜ ጀምሮ እስከ ዛሬ ድረስ እየተነበቡ ናቸው። ወደፊትም ይነበባሉ። ከዚያ ቀን ጀምሮ ነብዩ ሰለላሁ ዐለይሂ ወሰለም አብደላህ ኢብኑ መክቱምን ጉዳዩን ከመጠየቅ ፍላጎቶቹን ከማሟላትና በቀረባቸው ጊዜም ከማማከር አላቆሙ። በእርግጥም ከዚያ በኋላ ባሉ ዓመታት ለኢብኑ ኡሙ መክቱም ሰላምታ የሰጡት መጠጊያዬ በሆነው ፈጣሪ እንድገሰጽ ያበቃኸኝ እንኳን ደህና መጣህ በሚል ራስን ዝቅ በሚያደርግ ሐረግ ነበር። ቁረይሽ ከነቢዩና ከእርሳቸው ጋር ባመኑት ላይ ያደርሱ የነበረውን ስቃይ ባጠናከሩ ጊዜ አላህ እንዲሰደዱ ከመካ ወደ መዲና ለቀው እንዲሄዱ ፈቃድ ሰጣቸው። የአብደላህ ኢብኑ መክቱም ምላሽም ፈጣን ነበር። ከሶሃባዎች መጀመሪያ መዲና የደረሱት እሱና ሙስአብ ኢብኑ ዑመይር ረዲየላሁ አንሁ ነበሩ። እሱና ሙስአብ ልክ የስሪብ እንደደረሱ ከህዝቡ ጋር መወያየት፣ የአላህን ዲን ማስተማር ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ልክ መዲና እንደደረሱ አብደላህና ቢላል ኢብን ረባህን ረዲየላሁ አንሁ ለሙስሊሞች ሙአዚንነት ሾሟቸው። ስለዚህ በቀን 5 ጊዜ የአላህን አንድነት በማስተጋባት ከበጎ ነገሮች ሁሉ ወደ ተወደደውና ለድል ወደሚያበቃው ድርጊት ወይም ሰላት ሰዎችን መጣራት ጀመሩ። ቢላል ለሶላት አዛን ጥሪ ሲያደርግ አብደላህ ኢብኑ መክቱም ረዲየላሁ አንሁ ደግሞ ሶላት ሊጀመር መሆኑን የሚያበስረውን የመጨረሻ አዛን ወይም ኢቃማ ያሰማ ነበር። አንዳንድ ጊዜም በመቀየር ያደርጉ ነበር። ረመዳን ጊዜ የተለየ መደበኛ ስራ ነበራቸው። አንዳቸው ሰውን ከእንቅልፉ በማንቃት ጾም ከመጀመሩ በፊት እንዲመገብ ለመቀስቀስ አዛን ወይም ጥሪ ሲያደርጉ፣ ሌላኛው ደግሞ መንጋቱን ለማብሰር አዛን ያሰማል። ህዝቡን የሚያነቃውን ጥሪ የሚያደርገው ቢላል ሲሆን መንጋቱን የሚያበስረው ደግሞ አብደላህ ኢብኑ መክቱም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለአብደላህ ኢብኑ ኡሙ መክቱም ረዲየላሁ አንሁ ሰጥተውት ከነበረው ኃላፊነቶች መካከል እርሳቸው በማይኖሩበት ጊዜ የመዲና አስተዳዳሪ ሆኖ መስራት ነበር። ይህ ከአስር ጊዜ በላይ የተደረገ ሲሆን ከነዚህም አንዱ መካን ነጻ ለማውጣት በሄዱበት ወቅት ይገኝበታል። ከበድር ጦርነት በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሙጃሂዲን ማለትም ሙስሊም ተዋጊዎች ያላቸውን ደረጃ ከፍም ያደርግና በቤታቸው ሳይንቀሳቀሱ ከቀሩት የሚያልቅ ወህይ ተቀበሉ። ይህም የሆነው ሙጃሂዶችን የበለጠ ለማበረታታትና ከጂሃድ የሚያፈገፍጉትን ደግሞ እንዲነሳሱ ለማድረግ ነበር። ይህ ወህይ ኢብኑ መክቱምን ክፉኛ ነካው። ከታላቅ ደረጃ መገለሉ ተሰምቶት ነበርና እንዲህ አላቸው፣ የአላህ መልእክተኛ ሆይ ጂሃድ መሄድ ብችል ኖሮ ያለ ጥርጥር ወጣ ነበር በማለት ሐዘኑን ገለጸ። ከዚያም በአካለ ስንኩልነታቸው የተነሳ ወታደራዊ ዘመቻ ለመሄድ ያልቻሉ ሰዎች አምላክ ራዕይ ወይም ወህይ እንዲያወርድላቸው በጽኑ ተማጸነ። ዱዓውም ምላሽ አገኘ። አካለ ስንኩልነት ያለባቸው ሰዎች ከመጀመሪያው አንቀጽ ነፃ እንደሆኑ የሚገልጽ ተጨማሪ ሐረግ ለነቢዩ ሰለላሁ ዐለይሂ ወሰለም ወረደላቸው። ሙሉ አንቀጹ እንዲህ ይነበባል፣ ከምዕመናን የጉዳት ባለቤት ከሆኑት በቀር ተቀማጮቹና በአላህ መንገድ በገንዘቦቻቸውና በነፍሶቻቸው የሚታገሉት አይስተካከሉም። ሱረቱ ኒሳ ቁጥር 95።
በዚህ አይነት አብደላህ ኢብኑ መክቱም ራዲየላሁ አንሁ ከጂሃድ ነጻ ቢደረግም ዘመቻው እየተባባሰ ባለበት ወቅት እቤት ውስጥ ከሚውሉት ጋር መቆየቱን አእምሮ መቀበል አቃተው። ታላቅ አእምሮች ከታላቅ ወቅታዊ ጉዳዮች ተነጥለው መቅረት አያረካቸው። እርሱም አንዳችም ዘመቻ እንዳያመልጠው ወሰደ። በጦር ሜዳ ውስጥ እርሱ ሊጫወት የሚችለው አንድ ሚናን አቀደ። በሁለት ረድፎች መካከል አድርጉኝና ባንዲራውን ስጡኝ፣ እኔ እይዝላችኋለሁ፣ እጠብቅላችኋለሁ፣ ምክንያቱም እኔ አይነ ስውር ስለሆንኩ መሮጥ አልችልም ይል ነበር። ከሂጅራ በኋላ በ14ኛው ዓመት ዑመር ረዲየላሁ አንሁ የፋርስን መንግሥት ለመጣልና ለሙስሊም ኃይሎች መንገድ ለመክፈት ከባድ ጥቃት ለመክፈት ወሰኑ። ለአገረ ገዢዎቻቸው የጦር መሳሪያ ወይም ፈረስ ያለውን ወይንም ለኔ ማንኛውንም አይነት እርዳታ ማድረግ የሚችል ማንኛውንም ሰው በፍጥነት ላኩልኝ በማለት ደብዳቤ ጻፉላቸው። መላው ሙስሊም የዑመርን ረዲየላሁ አንሁ ጥሪ በመቀበል በመዲና ተሰባሰበ። ከነዚህም መካከል አይነ ስውሩ ሙጃሂድ አብደላህ ኢብኑ መክቱም ረዲየላሁ አንሁ ይገኝበት ነበር። ዑመር ረዲየላሁ አንሁ ሰዕድ ኢብን አቢ ወቃስን ረዲየላሁ አንሁ የጦር መሪ አድርገው ሾመው ትእዛዝ ከሰጡት በኋላ አሰናበቱት። ሰራዊቱ ቃዲስያ በደረሰበት ጊዜ አብደላህ ኢብኑ መክቱም የጦር መከላከያ ጦር ለብሶና በደንብ ተዘጋጅቶ በግንባር ቀደምትነት ይታይ ነበር። የሙስሊሞችን ባንዲራ ለመያዝና ለመጠበቅ ወይም በሂደቱ ላይ እያለ ለመገደል ቃል ገብቶ ነበር። ሁለቱ ሰራዊቶች ተገናኝተው ለሶስት ቀናቶች ተዋጉ። ጦርነቱ በሙስሊሞች የፍልሚያ ታሪክ ውስጥ ኃይለኛና መራራ እንደነበረ ይታወሳል። በሶስተኛው ቀን በዓለም ላይ ከነበሩት ታላላቅ ግዛቶች ኢምፓየርስ መካከል አንዱ የሆነው ተገርስሶና እጅግ ጥብቅ የነበረው ዙፋን ወድቆ ሙስሊሞች ወደር የለሽ ድል ተቀናጁ። በጣዖት አምላኪዎች ምድር ላይ ከሽርክ ወይም ከበክለት የጸዳ እምነት ባንዲራ ተተከለ። ይህ ድል በመቶዎች የሚቆጠሩ የሰማዕታት የደም ዋጋን ጠይቋል። ከእነዚያም መካከል አብደላህ ኢብኑ መክቱም ረዲየላሁ አንሁ ይገኝበታል። በጦር ሜዳ ውስጥ የሙስሊሞችን ባንዲራ እንደያዘ ነበር ሞቶ የተገኘው።